باقر اكف درجة باولتين يا درجة تمرتيتوش بتهازو تمرت زمن يتمرت سرا با دي سسرات تمرتي تكناوون جنيال دي سسرات تمرت بتموه اللاملكو تقباراوين دي درق يا ممرنا يتماري مماريا مصعف تلياسفل لغال لزيوم يواساك تماستر دادر تمرت ممريا يا دي سسرات تمرت مصعفت باك تماستر دادر ولمي جنيو كاندشي بلاي لمنقست تمرت بيت ممران متصف توجين تملكته يتزجاج سلطنة تسطحان. دعمو يتمرتيزة تدعمو بتأمين ترستر ديبوننا سلطنة ون من ميسات وسوي تراسوك أدمو سلطنة وتزجاج تو عصبو بتورو بهونة ملكو نو ياك الرويا لود بجروب ديسكشنو ملكو نو بزوم مايد برم مالته مسألة شنة نجاري اللوم كله مية تسعة فني اللو نادسيل كفل ذكر كريان السنو بق أدمو نابهونو مكاكل يالو. Completely يتلاعي نقرنو. نا يك أدمو ينبرو سماشين سيات على شيء نبرة. ده كنا دمو بلكي الرسولنا من ناس تمرو متجبرو يتلاعي نبرة. نا أهون دمو يمتاو بيانس يك أدمو سماشين نيادس على يادس مو أهون ميك أروا لايك أروم بميلو. يتوعي يني نبرة. بمسارتو حجر إن ده حجر ليكم يمشلو بترو يتمرت بوليسية تانس أتولد سينورنو. نديتوبيا إن ده حجر أتشن. تلاقي يو يتمرت بوليسي وش بس يشجر لا يستجبرون نورال سكزاري أهونم يا تمرت بوليسيو سرعة تمرتون كرزة لبالمويا بمتو بالمويا وراسو يا مويا وبالبيتي هونو أكال يكرز أو تمرت بوليسي لاجر مشاكر تلك من أي تشاوة تال أهون من البات تصفى ما درجوني ندالكو أهون أفلاين يعلنو ودوستي يا ينسن نهت من البات يتشالة جنزابينا يتا سيفتر ترون غريمة ألبي ياسب اللوغن حجرن ده حجر لمازلك لماشاجر تمرت وساينا غرنو سرعة تمرتوم اندزجو يتشالنا كومبيتانتي هون سرعة تمرت بينور يتمرت بوليسيون بس زاول كي تكرس أبيهون ترونه نو ملو يهم انقدي يهون يعينونه نو يهون تمرب بنبرو مزعف ناصراسو استعمت يا جلجل كنت سلزا منم كاريكولم سايك أير دعنا دمو بتمرتو لي منم لو تسايت تاي رج ما متمي كوي كون عند مزعف مكير على البت قدي تام ممكن ياتم تانجبلي وانا لو تمام تحت على البت سلزا كاريكولم ودعم متهك أرزو ببالم وياوش تك أرزو تات أنتو استو دعم وردو عند زيدي بلي لنيا عند باند توعي تان البت ودسر عند جباب البت لما جمر عجزينو إيه راسو مزعفو تك أيرو بك أمام مران تسبسبو بفيت بنبرو أهم بنبرو من مادرقن دالبن سلت أنا سنوس دي مزعفو يزاتو بمك أيرو ود إيتو دكا ما قونونا تنكارا قونونا راسو راساتشن مام مران عندن ناقرنا لوتون عندن دقف مزعفنكا بزي ملكو لوت قالامتا يك أيرال يميلو حاسب راسو أهم لاني بس آمي قرم يسونو باستماركو ترميل كم باستمرنا باري مسالي لزا نكا يونة تمرت مريت لا وردو بمي فلقو ملكو تيت كلامتا يكايرال تكايرو دغمو يانن دغمو اكايرون تغباراوي سنار غاوني هيم ودفيت يكايرال يميلون نغر نو لاني ادربنينا كلهم سو بقاي اندني تردو مي مسلني وتيتا ما كالونا اند تمرت مكايرال لبت اسكاون يالو نغر ياو كاديسو يا ماريا مصحف تنصار እየቀረቡ ያሉ ግብረ መልሶች በጥሩ ሁኔታ ነው መጻፍቶቹ በፊት ከነበሩባቸው የይዘት መታጨቆች የነበሩበት ሁኔታዎች እንደነበሩ አሁን ግን የነበሩ መጻፍት የይዘትም በሚገባው ለተማሪዎች በሚሆን ደረጃ የተዘጋጁ መጻፍት እንደሆኑ ደግሞ ከአካባቢው ነባራዊ ሁኔታ ጋር የተገናኘ ስለመሆኑ ስለዚህ ሀገር በቀል ወይ ሀገር በቀል የሆኑ ተጨባጭ ህነቶችን አከባቢያቸውን በደንብ የሚያሳዩ ሁኔታዎች የተዘጋጁ በመሆናቸው ከተማሪዎችም ከመምህራንም በአብዛኛው የቀረቡ ያሉ ግብረ መልሶች በጣም ጥሩ ሆነው እንደተዘጋጁ ነው የሰማን ያለ ነው ነገር ፌደራል ቋንቋ ስነ ጥበብ የውጭ ቋንቋ የሚሉ ነገሮች ተዘርዝረዋል ለምሳሌ እንደራሴ ሳብጀክት ሴት አማርኛን ማን ነው ይማሩታል አማርኛን ይማራሉ እስከ ስንት ነው የሚማሩት እስከ 8ኛ ይማሩታል ይሄ እንዳንድ ትምርት ይሰጣል ትክክል ነው በሥርዓተ ትምርቱ ላይ ያለ ነው ነገር ግን ከ9 እስከ 12 ባለው ላይ ግን በመርጫ ነው የሚል ነገር ተቀምጧል ይሄ በመርጫ ነው ትንሽ በመርጫ ነው የምትለዋ ነገር ቀድሞ እንደነበረ ለምንድነው እስከ 12 ያል ዘለቀ ይሄ የራሴም ጥያቄ ነው የሌሎችም ጥያቄ ነው ምክንያቱም
مكنياتهم يايينو اندى كتماشنم اندى اغرم አማርኛን ቢማሩት በጣም ይጠቅማቸዋል ከሚለው አንጻር ነው የተማሪ ውጤት እንዲሻሻል የተጀመሩ የለውጥ ስራዎች በአግባቡ ተጠናክሮ እንዲቀጥሉ የበኩላቸውን ኃላፊነት እንደሚወጡ የስልጣና ተሳታፊ መምራን ይገልጻሉ ስልጣና የሰጠና ያለ ነው አጠቃላይ በዋሳ ከተማ ሰዳደር ትምህርት መምሪያ ስር በሚገኙ ለታ ደረጃ ትምህርት ቤቶች ለሚያስተምሩ መምራን ነው በመንግስት ትምህርት ቤቶች ለ1115 ተሳታፊዎች ናቸው በስልጠናው ላይ የተገኙት የትምህርት ፖሊሲ ይዘትና የስራት ትምህርት ማይቀፍ ላይ ነው ገለጻ የተደረገ ነበረው በዚህ ገለጻ ላይ ያው በቅድም በቀረበው መልክ ለተሳታፊ ቀርቦ ውይይት ተደርጓል አሁንት አሁን ከባለፈው ስራት ትምህርት አኳያና ከካሪኩለም አኳያ አሁን ላይ ያለው ችግር ፈጅ መሆኑን ያሳየ ነው በተግባርም ደግሞ ያያየነው ነው ያስተማርንበትን በተግባር ላይ ስላልን ይሄ ነገር ላይ ለወደፊት ቀጣይ ትውልድ ከስር ጀምሮ የሚሰራበት ከሆነና መሰረት ከያዘው ከመሰረቱ ከቅድመ አንደኛ ደረጃ ጀምሮ የሚካሄድ ከሆነ የተሻለ ደረጃ ላይ ይመጣል ይሄ ደግሞ በሂደት የሚመጣ እንጂ ባንድ ጊዜ እምርታዊ ይጣበቃል ተብሎ አይታሰብም ግን ግራጁዋል የሆነ ቼንጅ ሊያስመጣ ይችላል የሚል እምነት አለ። አዲሱ መጽሐፍ ከሞላ ጎደል እኔ በማስተምርበት የክፍል ደረጃ ለምሳሌ እኔ 10ኛ ክፍል ፊዚክስ መምህር ነኝ ከባለፈው መጽሐፍ አንጻር ሲታይ የተሻለ ሁኔታ ነው ያለው። የኮንቴንት ወይም የይዘት መታጨቅ የምንለው ነገር በመጠኑ የተቀረፈ ይመስላል። በሌሎች ግሬድ ሌቭል ላይም ያሉትን የክፍል ደረጃዎች ላይ ያሉትን ለማየት ሞክሬ ያለሁኝ ድሉን አግኝቻለሁ። አንጻራዊ በሆነ መልኩ የተሻለ ነገር ይታይበታል። የኮንቴንት ፍሎው ቻርት የምንለው ይሄ ተያያዥነት የምንለው ሆሪዞንታልና ቨርቲካል ብለን የምንለው ጥሩ የተሻለ ነገር ያለው ይመስላል ያሁኑ አዲሱ መጽሐፍ። እንግዲህ ወደ ውስጥ እየሰራን ስንሄድ በርግጥ መጽሐፉ በቅርብ ነው እጃችን ላይ ገባው ወደ ውስጥ እየቆየን ስንሄድ እየሰራን እያስተማርንበት ስንሄድ የተለያዩ ነገሮችን ማየት ምንችል ይመስለኛል። ሂደቱ እጅግ በጣም ደስ የሚል ነው። አዲሱን ስርዓተ ትምህርት ወይም አዲሱን ካሪኩለም የማስተዋወቅ ስራ ላይ ነው ያለነው። ያው አዲሱ ስርዓተ ትምህርት በፊት ካለው ጋር ያለውን ቁርኝት ክፍተት እንዲሁም ደግሞ ከበፊቱ አሁን መቀየሩ ምን ያህል ለውጦችን ያመጣል ለወደፊት የሚሉ ሐሳቦች በስፋት እየተነሱ ይገኛሉ እና እጅግ በጣም አበረታች ሐሳቦችን ያያየን ነው በጣም ደስ የሚል ነው። አሁን በእውነት ከዚህ በፊት የነበረው በፍኖተ ካርታ መሰረት ቀርቦ ነበር ያንን ነገር ተወያይተንበታል በተለያየ ዘርፉ ላይ ተወያየን በጉዳይ ቢሆንም በአሁኑ ደረጃ ላይ ግን ለመጀመሪያ ጊዜ ተቀየሮ ካሪኩለሙ ተቀይሮ ለመጀመሪያ ጊዜ ስብሰባው ተጠርቶ በመካሄዱ እጅግ በጣም ደስተኛ ነኝ። በዚህ ጉዳይ ላይ ደግሞ መጻፉ የሚያሳየው ልክ ወደ ተግባር ገብተን በተግባራዊ እንቅስቃሴ እንድናካሄድ የሚያደርግ ስለሆነ ከምንም በላይ አሁን ይሄ ከተዋወቀ ለቀጣይ ትውልድ የተሻለ ደረጃ ላይና የተሻለ የእድገት ደረጃ ላይ በሀገርም ደረጃ ባለም አቀፍ ደረጃም ያስከትላል ብዬ አምናለሁ። ተካርታው ሲዘጋጅ በጥናት መሰረት ጥናትን መሰረት ተደርጎ ነውና ስለዚህ ስርዓተ ትምህርቱ ላይ ከዚህ በፊት የነበሩ ክፍተቶች አንድ ባንድ ተለይተው ነው ወደ ዝግጅቱ ተገባው። ስለዚህ ዝግጅቱም እጅግ ጥንቃቄ በተሞላበት መልክ የተከናወነ ስለሆነ የተሻሉ መጻሕፍት ናቸው። አሁን መምህራኖችም እንደሚያነሱት ያው የተሻሉ መጻሕፍት እንደሆኑ ነው የሚታወቀው። ነገር ግን በትግበራ ወቅት የሚታዩ ጉድለቶች ሊኖሩ ይችላሉ። እነዛ ጉድለቶች በየጊዜው ከትምህርት ቤት በሚመጣ የግምገማ ግብረ መልስ መነሻ እኛም ለክልሉ ኮምፓይል አርገን ያቀረብን በጊዜ ሂደት እየተሻሻለ ነው የሚሄደው እንጂ አሁን የተዘጋጁ መጻሕፍቶች ምንም እንኳን አይኖራቸውም የሚል ድምዳሜም አይኖርንም። ለምን በዛ መልክ ነው ስራ ትምህርት ይተገበራል። ክፍተት ካለ ከትምህርት ቤት መምሩ ነው የሚያስተምረው። መምሩ ያስተማረ የሚያያቸው ግድፈቶች ክፍተቶች ሊኖሩ ይችላሉ። እነዛ በሚቀርቡበት ጊዜ ያው ኮምፓይል እየተደረገ በባለሙያ በደንብ እየተጠና እንደገና ማሻሻያ እየተደረገ በዛ መልክ እየተሻሻለ የሚሄድ ነው ስርዓተ ትምህርት። ውስጡን መጻፎቹን በፊት ችግር ነበር መጻፍ ሳይኖር አሁን ተማሪ እጅ መጻፍ የለም እኛ ጋም የኮፒው ብቻ ነው። አሁን መጻፉ ሲመጣ ደግሞ ተመችቶናል።
አሁን ተመጭት ሆናል ነገር ግን የተማሪ እጅ የተሟላ እንትን አስካሁን እየደረሰ ነው የተባለ የተሟላ ባይኖርም የተሟላ ነገር ቢመጣ የተሻለ ለተማሪውም በበቂ ሁኔታ እኛ በበቂ ተዘጋጅተን ውቀቱን የምናስጨብጥ ይሆናል እና በዚህ ጥረት መደረጉ እስካሁን እርግጥዬ በጃችን ያለ ነገር አይደለም የቆየበት ንሽ ወደ ኋላ እንትን ያለበትን ስናነሳ ነበር ቅድም በጊዜ መድረስ ቢገባው ከዚህ በተሻለ በጊዜ ቢደርስ ኖሮ የተሻለ ዝግጅት አድርገን በበቂ ሁኔታ ተማሪዎቻችን መርዳት እንችል ነበርና ዘግይቷል የሚልም ነገር ተነስተዋል ለዛም ደግሞ የተሰጠ ምላሽ ነበር በርግጥ ያው መጻፎች በሀገር ውስጥ የሚታተሙ ስላልሆኑ ከውጪ የሚገቡ ናቸው በፕሮሰሱ ውስጥ እንግዲህ አዲስ ጅማሮ ስለሆነ ዘግይቶብናል የሚል ምላሽ ስለተሰጠን በሱም ያው ተስማምተን አሁን ስልጣናን በአዲስ መልክ ወስደን ተማሪዎቻችን ከዚህ በኋላ እጃችን በገቡ ነገሮች የተሻለ በመስራት የዜግነት ግዴታችን ልንወጣ ዝግጅት ላይ ነን። ልዩነት በደንብ አለው ምክንያቱም ለምሳሌ በፊት የነበረው መጻፍና ያሁኑን ብንል ሞር ትምርቱን ልጆቹ አንብቦ ለፈተና ብቻ መቅረብ ሳይሆን ከራሳቸው ህይወት ጋር ያቆራኙ እንዲማሩ እንዲሁም ሀገር በቀል እውቀት ምንላቸውን ያካተተ ለሀገር ብቻ ሳይሆን እንዲሁም እንዳለም አቀፍ ተወዳዳሪ ትውልዶችን የምናፈራበት አይነት ሐሳቦች በብዛት ተነስተዋል እንዲሁም ደግሞ መጻፋችን ሪቫይዝድ የተደረገው አዲሱ ካሪኩለም በሀገራችን ምሁራን ከመሆኑ የተነሳ የኛን ሀገር ተማሪዎች በደንብ ቤዝድ ያረገ እንዲሁም ኮምፒተንት የሆነ ትውልዶችን እናፈራበት አይነት ስለሆነ ከበፊቱ በደንብ ተሻለ። የመጽሐፍ ስርዓት ምናልባት በይዘት ትንሽ ጥሩ አቀራረብ ያለው ከቴክኖሎጂ ጋር የሚያዛመድ ሐሳብን ባጭሩ ተማሪዎች የሚረዱበት መምህሩን ባጭሩ ያን ነገር ሐሳብ አግኝቶ ለተማሪዎች መልእክትን የሚያስተላልፍበት ሂደት ወይም ሁኔታ ላይ ይገኛል። በርግጥ እንዳልኩ ቀደም ፋላሲ እንዳይፈጥርብኝ ሙሉ መጽሐፉን አስተምረን አልጨረስንም ሙሉ ለመገምገም አስተምረን መጨረስ አለብን። ስለዚህ እንደ ሐሳብ ግን እስካሁን ባለው ሂደት በኔ እይታ ጥሩ ነው መጽሐፉ። ስለዚህ አዲሱ ትምህርት ስርዓት ለተማሪዎች ጥሩ ግብዓትን ይዞ የመጣ ይመስለኛል። ከቴክኖሎጂ ጋር የሚያዛምድ ነው። እሱን ነው እንደኔ እይታ አስካሁን። በትምህርት ስራ ላይ የሚታየውን ድክመት ለመቅረፍና የተሻለ ስኬት ለማስመዝገብ በየደረጃው የሚገኙ ባለድርሻ አካላት የተቀናጀ ርብርብ ሊደረግ ያስፈልጋል። ከዚህ ቀደም ያው የመማር ማስተማር መምህራኖቹ የመማር ማስተማር ሂደቱን የጀመሩት ምንም ትውቅ ሳያደርጉና መጻፉትም ቆይቶ ስለመጣ ያው እስከዛ ሲጠበቅ የነበረ ስልጠና ነው። በርግጥ ቀድሞ የመቅደም የነበረበት ስልጠናው ነውና የሆነ ነው። ግን ያው መጻፉ ታትሞ የሚወጣው ከውጭ እንደመሆኑ መጠን አሁን መጻፉ ሌትሊ በመጣም ወዲያውኑ ስርጭት ተደርጎ ከመምህራን ጋር መጻፍና መምህር ከተገናኘ በኋላ ያው እንግዲህ ቢቆይም ወደ ስልጠና ተገብቷል። ከዚህ እንግዲህ ስልጠናም የሚጠበቀው መምህራኖቹ ያሉትን የሳብጀክቶች ይዘት የትምህርት አይነቶችን ይዘታቸውን ያሉት እጽጾችም ካሉ አውቀው አውጥተው ገምግመው ለሚመለከተው ማካል ግብረመልስ ለመስጠት ይመቻል የሚል እምነት አለኝ። ከዛ በተጨማሪም ራሳቸውንም ከመጻፉና ከሲለበሱ ከለሰምፕላን አወጣጥ ጋር ራሳቸውንም የሚያዘጋጁበትና በሌላ በኩል ደግሞ ከተለያዩ ትምህርት ቤቶች የተውጣጡ የተለያየ የቆየ ልምድ ያላቸው መምህራኖችም እንዳላቸው መጠን እርስ በርሳቸውም ልምድ የሚለዋወጡበት መድረክ ነው ብዬ አምናለሁ። ጥቶ እንግዲህ ያው ሀገር ደረጃ ያው የትምህርት ጥራት ወድቆ ተማሪዎቻችን ከፍተኛ እንትን ባሳዩበት ወቅት ነው። እኛ ሁሉም በቁጭት ነው። አሁን ይሄን ለውጡ ከዚህ ከገባንበት ለመውጣት ሁሉም ተክቶ እጅ ለእጅ ተያይዘን ከሰራን ለውጥ ሲባል እንግዲህ ያው ለውጥ መኖር አለበት። ሁልጊዜ ቀድሞ በነበረው ነገር ብቻ ይዞ መጓዝ ብዙ የሚያዋጣ ከጊዜው ጋር የሚሄድ ነገሮችን ማድረግና የተሻለ ነገርን ማምጣት ስለሚጠበቅ መንግስት ያደረገውን እኛም ተከትለን ተስማምተን በመስራት የተሻለ ውጤት ያመጣል የሚል እኔ እምነትና ተስፋ አለኝ። አሁን የአዳዲስ መጻፍት ትንሽ የመዘግየት ሁኔታዎች ታይተው ነበር። አሁን ግን መጻፍትም መተው የማሰራጨት ስራዎች ተጀምረዋል። ከዚህ አንጻር ደግሞ አሁን መምህራን የሚያስተምሯቸውን መጻፍት ለሶስት ቀናት በሚሰጠው ስልጠና የተውቅ ስራዎች ይሰራሉ። በሰለጠኑ መምህራን ነው ይሄም ስራ የሚሰራውና ስለዚህ የስልጠና መምህራን ወደ ክፍል ገብተውና ከአዳዲሶቹ በአዲሱ ስርዓተ ትምህርት ከተዘጋጁ መጻፍት ጋር በመተዋወቅ የመማር ማስተማሩን ስራ በበለጠ ሁኔታ የተሻለ ያደርጋል ያሳልጣዋል ተብሎ ይጠበቃል።
መምህራን የመጽሐፍቶቹን ይዘት አውቆ በዛ መልክ በአግባቡ እንዲተገብሩት ለማስቻል ነው። ምክንያቱም ምንም አይነት መልካም ስርዓተ ትምህርት ቢዘጋጅ የሚተገበረው ክፍል ውስጥ ነው። ስለዚህ መምህሩ በዛው በስርዓት በዛ በተቀመጠው ስታንዳርድ መሰረት ለተማሪዎቹ እውቀት የሚያገኙበትን መንገድ በጥንቃቄና አላፍነት በተሞላበት መልኩ መተግበር ይኖርበታልና ለዚህም አቅም ይፈጥርላቸዋል ብለን ነው የምናስበው። መቼም የትምህርት ለውጥ በሚደረግበት ስርዓተ ትምህርት ለውጥ በሚደረግበት ጊዜ የራሱ የሆኑ ችግሮች ይኖሩታል። እኔ እንደውም ዝም ብዬ መጽሐፉን ወስጄ ያው እንደ ፌደራል ነው ምንም ባልሳተፍበትም እስቲ የሆነ ነገሩ ምንድነው ከበፊቱ የሚለውን በርግጥ ቀድም አሰልጣኛችንም ሲያወራ እንደሰማነው ስራ ምንድነው ብሎ ነው የተነሳው። ይሄ ከዚህ በፊት የነበረውን መቀየሩ በተለይ በእኛ ላይ 10ኛ ክፍል ላይ ምርትና ማህበረሰብ ብሎ ነው የሚጀምረው በጣም ጥሩ ነገር ነው። እሱ ከስነ ዜጋ ጋር ያያዘው ነገር እኛ ጋር ደግሞ ሲመጣ አማርኛው ላይ ምዕራፍ 1 ላይ ምርትና ማህበረሰብ ብሎ ይጀምራል። ይሄ ጥሩ ነገር ነው። ትውልዱን በተለይ ሰሪ ፈጣሪ ተመራማሪ እንዲሆን የስራ አሁን ከዚህ በፊት የነበረው የስራ ባህላችን ምን ይመስል ነበር? አሁን ላይ ግን ተማሪውን ወጣቱን ወይንም ደግሞ ታዳጊውን ወደ ስራ መስመር እንዲመጣ እንዲለፋ እንዲተጋ እንዲሁም ደግሞ በራሱ እንዲመራመር የተሻለ ነገርን እንዲፈጥር ያደርጋል። የስራን ክብሩነት ቀድሞ እያወቀው እንዲሄድ አድርጎታል። ይሄም በጣም ጥሩ ነው። ስራተ ትምህርቴ በተወሰኑ ሳብጀክቶች ላይ አሁን እንደ ክፍተት የተነሱ ነገሮች አሉ። ከክብደት ጋር ለምሳሌ 10ኛ ክፍል እኔ ኬሚስትሪ መምህርት ነኝ ብያለሁ። 10ኛ ክፍል አሁን ኬሚስትሪ የመጀመሪያ ባዲስ ዩኒት ቻፕተር 1 ሶሉሽን የሚል ነው። በደንብ አንደርስታንዲንግ ይጠይቃል። በደንብ ጭንቅላ ዋይዝ በሆነ እንት የምትማረው ነው። ያን እንዴት ነው የተደረገው? በፊት በነበረው በ12 ነበረ ሶሉሽን። አሁን ቀጥታ መጥቶ ወደ ቻፕተር 1 ገብቷል። በትምህርቱ ስርዓት ያው ከ ሲምፕል ቱ ኮምፕሌክስ ነው መሄድ ያለበት። ምክንያቱም ልጆቹ እድሜያቸው በጨመረ ቁጥር የመያዝ አቅማቸው አስተሳሰባቸው በጣም ዋይዝ እየሆነ ይሄዳልና ከዛ አንጻር አንዳንድ ትምህርቶች ላይ ቅሬታዎች ተነስተዋል። አሁን ባልኩ ለኤግዛምፕል እንደተጠቀምኩት ሶሉሽን 10ኛ ክፍል መጥቷል። 12 ላይ የነበረ ነበር በፊት። ያ ትንሽ ለተማሪዎች ለመያዝ ኮምፕሌክስ ነው በሚል ብዙ ቅሬታዎች ተነስተዋል። ሞር የተሻለ በትምህርቱ ላይ እንትን እውቀቱ ባላቸው መምህራን ማለት ነው። እንደዚህ አይነት ክፍተቶች አሉ። ዞሮ ያው ክፍተቶችንም እንዳለ ሆኖ ስትደመድመው ደግሞ መልካም ነው፣ ጥሩ መሻሻሎች አሉበት። እንግዲህ እንደሚታወቀው እንደ ሲዳማ ክልል የሁለት ደረጃ መምህራን ያሰልጠኞች ስልጠና ከ14 ጀምሮ ባለተወንዶ ከተማ ተሰጥቷል። ስለ አዲሱ ስርዓተ ትምህርት ፖሊሲ ትግበራ ላይ እና ዝግጅት ላይ ያሉ ነገሮች በጋራ ውይይት ተደርጎበታል። አሁን ደግሞ ያው በማስተማሪያ መጻሕፍቶች ይዘት ላይ አሰልጣኞቹ ሰልጥነው የመጡ አሰልጣኞች በየዲፓርትመንታቸው ያው የመጀመሩ ሂደት ተጀምሯል። ከዚህ በፊት በነበረው ሰልጣኞች የመጥቼ አሁን ደግሞ አሰልጣኝ ሆኜ ይገኛለሁ። ከመምህራን ከተለያዩ መምህራን ማለት ነው ሐሳብ እየተቀበልኩ በሐሳቡ ላይ ሐሳብን እያንሸራሸርን ያለውን ሂደት እየተወያየን እንገኛለን ማለት ነው። በተማሪ ስነ ምግባርና ውጤት ላይ የሚስተዋሉ ችግሮችን ለመቅረፍ ዋነኛ ተዋናዮች መምህራን ሲሆኑ በትግበራው ሂደትም በየደረጃው የሚገኙ አካላት ድጋፍን ይጠይቃል። መጽሐፉ እንደ መጽሐፉ ከሰው ጋር ካልተገናኘ ተማሪውም የአነባበብና የአጠናን ስርዓቱን ካልቀየረ ፊት በዘልማድ እንጓዝበት የነበረው በመሐከል ላይ ደግሞ የሚመጣውን ሌላ አይነት ነገር ለማምጣት የሚያስችለውን ነገር ፈጥሮ ከምንም በላይ መምህራኑ ተነሳሽነት ሊኖራቸው ይገባል። የመምህሩ ተነሳሽነት ካለ የተሻለ ደረጃ ላይ ይደርሳል የሚል እምነት አለኝና ይሄ ነገር እንዲለወጥ የሚያስፈልገው የመምህራኑም ህይወት ሲቃና ነውና የመምህራኑም የኑሮ ደረጃ እንዲሻሻል የሚያደርግበት አካሄድ ይዞ የሚመጣ ስለሆነ ቀጣይ ነገሩ የተሻለ ይሆናል ብዬ እገምታለሁ። የመምህሩ ችግር የትየለሌ ነው፣ ተቆጥሮ አያልቅም። ሱሪ ባንገት ነው። ግን አሁን ምን ላይ ሆነን ነው የምንነጋገረው? ዛሬ በልቶ ማደር ባልተቻለበት ሁኔታ ይሄንን ስብሰባችሁ እንድንነጋገር እያደረጋችሁ ነው። እዚህ ጋር ተቀምጠን
በኋላ ላይ ቤት ስለሚገጥመን ነገር ነው ያሰብነ ያለነው እህል ይታወቅ ይገባል ያው ከመምራን ጥቅማ ጥቅም አንጻር ለተነሳው ከመኖሪያ ቤት ጋር በተያያዘ በማህበር ተደራጅተው ነገር ግን ያው ስካውን ድረስ አንዳንዶቹ ግንባታን ጀምሮ መሃል ላይ ያቆሙ በሂደት ላይ ያቆሙም ጭምር ስላሉ እንደ መምሪያ እነዛ ማህበራት ጋር ውይይት እናደርጋለን በቀጣይ ምክንያቱም የሁሉም ማህበራት ያሉበት ደረጃ የተለያየ ስለሆነ ውይይት እናደርግና ጉዳዩ ከሚመለከታቸው አካላት ጋር የመምከር ስራ ነው የምንሰራው ምናልባት በተወሰነ ደረጃ መቆጠብ ያለባቸውን ደረጃ ቆጥበው የመኖሪያ የመስሪያ ቦታ የሚፈልጉ ማህበራትም ሊኖሩ ይችላሉ እነሱን ደግሞ በየደረጃው ገምግመን ጉዳዩ ወደሚመለከተው አካል አድርሰን ልባት የሚያገኙበትን ሁኔታ እንፈጥራለን የሚል እምነት ነው ያለኝ ከዛ ውጪ ያው ከመጻፍት ህትመት ጋር በተያያዘ መጻፍት ያው መጀመሪያ ጊዜ የሚከሰት ችግር ነው ስርዓት ትምህርት ለውጥ በሚኖርበት ጊዜ የመጻፍት ህትመት ወዲያውኑ ተጠናቆ አይደርስም ለምን የዝግጅት ጊዜ ይፈልጋል የህትመት ጊዜ ይፈልጋል አሁን ግን ለሁለተኛ ደረጃ ትምህርት ቤቶች መጻፍት ቀርበው ያስራጨን ነው የምንገኘው አሁን የትውውቅ መድረክንም ያዘጋጀ ነው ኦልሬዲ መጻፍት ስርጭት ያገባደድን ስለሆነ ነው ማለት ነው አሁን ዛሬም የሚሰራጩ መጻፍቶች አሉ ስለዚህ የሚመጡ መጻፍቶች እኛ ጋር መጋዘን ውስጥ አይቀመጡም እንደመጡ ወዲያውኑ ለትምህርት ቤቶች ያሰራጨን ነው የምንገኘው ያ ችግር እየተቀረፈ ያለ ችግር ነው ጠቀሜታው በጣም የጎላ ነው ብሎ መናገር ይቻላል እነዚህ መጻፍት አሁን በአዲሱ ያው በኢትዮጵያ ባለፉት በርካታ አመታት ሲተገበር የነበረው የትምህርት ስርዓት ላይ የነበሩ ጉድለቶች ተለቅመው በጥናት ተለይተው የተዘጋጁ መጻፍት ናቸው ይሄም ደግሞ አዳዲስ ሐሳቦችንም ይዘው የመጡ ነው እኚህ መጻፍት አዳዲስ ተጨማሪ ተማሪዎች ክህሎታቸውን እንዲያዳብሩ ተማሪዎች ከቋንቋ ጋር ሌሎች የውጭ ሀገር ቋንቋ ሌሎች የፌደራል የስራ ቋንቋዎችን በተጨማሪነት ደግሞ እንዲማሩ እድል የሚሰጥ ስለሆነ ስለዚህ ተማሪዎች በአፍ መፍቻ ቋንቋ የመማር መብታቸውንም የሚያከብር ነው የፌደራል የስራ ቋንቋዎችንም እንደዚሁ የሚማሩበት የውጭ ሀገር ቋንቋዎችንም መርጠው የሚማሩበት በተጨማሪም ደግሞ ሌሎች የሙያ የሚፈልጓቸውን ተጨማሪ ሙያዎችን መርጠው የሚማሩበት በርካታ እድሎችን የፈጠረ በመሆኑ ይሄ አዲሱ የትምህርት ካሪኩለም ወይም ስርዓተ ትምህርት ለተማሪዎች የተሻለ እድልን ይዞ ይመጣል የሚል እምነት ነው ያለን መምህራንም በተሻለ ብቃት መማር ማስተማሩን በማሳለጥ ለትምህርት ጥራት የበኩሉን አስተዋጽኦ ያደርጋል የሚል እምነት ነው ያለኝ። ደርላር ላይ በሚዘጋጁ መጻፍቶች አንዳንዴ የክልሎችም ተሳታፊ ቢሆኑ ሞር የበለጠ ቆንጆ ያደርጋል ውጤታማ ያደርጋል ብዬላለሁ። ምክንያቱም ፌደራል ላይ የተዘጋጀው እንዳሰረኛ ክፍል ስመለከተው ምን አንሶታል መሰለ ኪሎች አራቱ የኪል ዘርፎችን ቋንቋ የትኛውም የክልልም ይሁን የፌደራል የውጭም መሰረት ያደርጋል አራቱን ክህሎች አይደል ከነዚህ ውስጥ ግን አስረኛ ክፍል እንዳየነው መጻፉ ጽፈትን ዘንግቶታል ይሄም እንደ ፌደራል ሲዘጋጅ የተወሰነ እንትንን አጭሯል ማለት ነው ጥያቄ እንዲፈጠር አድርጎታል ውጤታማ ነው ማለት ሙሉ ለሙሉ አይቻልም አየ እንዴ አይነት ነገሮች ወደኛ መተው እኛንም ታሳቢ አድርገው ቢሆን ኖሮ እዛ ጋር የተወሰነ ጥቆማ ልንሰጥም እንችል ነበር ትንሽ እንደ ክፍተት አይተናል እኔ ቀጥታ ቶሎ መጻፉን እንደወሰድኩ ነው ያየሁት ምንም ነገሮቹ ይዘቶቹ ቆንጆ ናቸው አሪፍ ናቸው ነገር ግን ኪሂል የሚባለው ላይ ወይንም የኪል ዘርፎች ላይ አሁንም ትንሽ ያየሁት ነው እየተናገርኩ ያለሁት እንደ ፌደራልም ቋንቋ የተባለው እስከ 12 ቢቀጥል ኖሮ የተሻለ ነው በሀገር ደረጃ ይሄንን የጥራት ችግር ለመቅረፍ በርካታ ስራዎች እየተሰሩ ነው አሉት እንደኛም ክልል ከቅድመ መደበኛ አንስቶ እስከ ሁለተኛ ደረጃ ትምህርት ቤት የመምህር ስልጠናንም ጨምሮ በርካታ ርብርቦች እየተደረጉ ነው ያሉት ለዚህ መምህሩ ትልቅ ኃላፊነትና ድርሻ አለበት አሁን ላለንበት ለትምህርት ስብራት
ከመምህሩ ብዙ ተበቃለ የሚል ነው አለኝና መምህር የመምህርነትን ሙያ ክብርነት ታሳቢ አርጎ ያለበትንም የትውልድ አደራ ባገናዘበ መልኩ የዚህን ሀገር የትምህርት ስብራት ለመጠገን እንዲሰራ ጥሬን ለማስተላለፍ ነው የሚፈልገው።